እንደገና ተመልሻለሁ። በዚህ ክፍል ደግሞ ብሎኪንግ እና ነን ብሎኪንግ ወይም ደግሞ ኢንላይን ኤሌመንትስ እናያለን ማለት ነው። ከአሁን በፊት አይታችሁ ከሆነ ለምሳሌ h1 ብዬ ብጽፍ this is going to be a title ስል ከታች እናየዋለን። አያችሁ? ከዛ ቀጥዬ ፓራግራፍ 2 ብጽፍ this is going to be a paragraph ብዬ ብጽፍ ከሁለተኛው መስመር ላይ ነው የሚሄድ። ነገር ግን ለምሳሌ ስፓን ብጠቀም this is going to be a small text ወይም ደግሞ just some text ምናልባት small የሚባል እንትን ሌላ ደግሞ additional span ብጠቀም span this is going to be the second small some text እንዳያችሁት one after another ነው የተቀመጡት። ስለዚህ ምንድነው አንዳንድ ኤሌመንቶች አያስጠጉም ማለት ነው። ለምሳሌ አይታችሁ ከሆነ ቦታ አለው እዚህ ጋር ቦታ ያለ ይሄ እዚህ ጋር እንዲመጣ አልፈቀደለትም። ነገር ግን ስፓን ግን እዚህ ጋር ከጨረሰ በኋላ ሁለተኛው ስፓን እንዲመጣ ፈቀደለት ማለት ነው። እስኪ ይሄንን CSS በመጠቀም ከየት እስከ የት እንደሆነ እንየው። ለምሳሌ ስታይል እንበልና ቦርደር እንስጠው። ቦርደር 2 ፒክሰል ሶሊድ ሬድ የግድ ማወቅ የለባችሁም። ስለዚህ አሁን እመጣለሁ፣ ስለዚህ አስተምራችኋለሁ። ግን እኔ አሁን ቦርደር ለመስራት ይሄን ተጠቅሜያለሁ። ቀጥዬ ስለማብራራው ስታይል ላይ መጨነቅ የለባችሁ። አሁን ይሄንን ስታይል የተጠቀምኩበት ብሎኪንግ እና ነን ብሎኪንግ ኤሌመንትን ለእናንተ ለማብራራት እንዲመቸኝ ስለፈለኩ ብቻ ነው። ይሄንን ተመሳሳይ ኮፒ አድርጌ ስፓንጋ እስኪ ልጨምረው። ስፓን አይታችሁ ከሆነ የሚበቃውን ቦታ ከወሰደ በኋላ እስከ መጨረሻው አልሄደም። ይሄ ግን ኤችዋ ግን ከመጀመሪያው እስከ መጨረሻው the whole width ይዞታል ማለት ነው። ይሄ ምንድነው? ምናልባት የሆነ ግሪዲነስ ወይ የሆነ ስግብግብ አይነት ቦታ አለ እና ምናልባት እንደዛ አድርጋችሁ ልታስታውሱ ትችላላችሁ። ብሎክ ኤሌመንትስ አር ግሪዲ ወይም ደግሞ ስግብግቦች ናቸው ማለት ነው። በየትኛውም ቦታ ያለውን ይወስዳሉ። ነገር ግን እነዚህ ስፓን ከሆነ በቀኝም በግራም ያለውን ክፍት ቦታ ያጋራሉ ማለት ነው። ስለዚህ ይሄ ምን ይባላል? ብሎኪንግ ኤሌመንትስ ብሎክ ያደርጋል ማለት ነው። the whole width ምን ይላል? ይወስደዋል ማለት ነው። ከዛ ምንም ሌላ ኤሌመንት በቀኝም ሆነ በግራ እንዲመጣ አይፈቅድም። እነዚህ ግን ምንድናቸው? እነ ስፓኖች ሌላ ኤሌመንት እንዲመጣ ይፈቅዳሉ ማለት ነው። የነዚህ ካሁን በኋላ ምንም ማወቅ አለባችሁ። you have to know እዚህ ጋር after this ከዚህ በኋላ ምን ማወቅ አለባችሁ? blocking and non blocking elements። ሁሉን ነገር በአማርኛ ብቻ ማወራው ከሆነ ምናልባት ጉግል ላይ ሰርች አድርጋችሁ ለማግኘትም ተርሚኖሎጂዎችን ስለሚከብዳችሁ የእንግሊዘኛውን ቃልም እዚህ ጋር እየጻፍኩ አንዳንዴም እያልኩ ማስተማር እንዳለብኝ እረዳለሁ። ስለዚህ ብሎኪንግ የሚባለው ከመጀመሪያው እስከ መጨረሻው ሁሉንም ዊድዝ የሚወስድ ሲሆን ነን ብሎኪንጎች ደግሞ የሚበቃቸውን ቦታ ከወሰዱ በኋላ ሌላውን ለሌላ HTML ኤሌመንት የሚተው ማለት ነው። ደጋጎች ናቸው እንበል እነዚህ ለሁሉም የሚያካፍሉ HTML ኤሌመንት። በተጨማሪም እዚህ ጋር የምናየው HTML ኤሌመንቶች ሁሌም እንደ ቦክስ ናቸው። ቦክስ አሁን ይሄ በቦክስ ውስጥ የተቀመጠ ነው። ይሄም እንደ ቦክስ ነው። ስለዚህ ምን እንላለን? all HTML elements are like a box እንደ ቦክስ ናቸው ማለት ነው። ይሄንን ማስታወስ አለባችሁ። በሌላ ክፍለ ጊዜ ስለ CSS ቦክስ ሞዴል ስናወራ እናያለን ማለት ነው። ቦክስ ሞዴል ስናወራ እናያለን። የዛሬ ትምህርት በዚህ ጨርሻለሁ። በሌላ ትምህርት እንገናኛለን።